እንደምን አምሽታችሁ አላክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ የደረሳቸው የተወደዳቸው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለምሽት የተደመጡ ና የተመራረጡ ትኩረት የሚሽ መረጃዎችን አጠናቅረናል ዋና ዋናዎቹን አስቀድም በአዲስ አበባ የተገደለው የፋኖ አባል ሽኝት አስክሬን በሌለበት ጎንደር ውስጥ እየተደረገ ነው የሚገኘው ይህ እንዳለ የፋኖ ታጣቂዎች ከጎንደር ወደ ተለያዩ አካባቢዎች የሚወስዱ መንገዶችን መዝጋታቸው ተሰምቷል የናውሰና የአንድ አርጌ ዘመድ አዝማድና ሌሎች ቀስተኞች በተገኙበት ዛሬ ጎንደር ከተማ ውስጥ በሚገኝ አንድ ቤተ ክርስቲያን ሽኝት ተደርጓል በከተማው ከፍተኛ ቁጥር ያ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርተው እንደነበርም ታውቋል ዝርዝሩን ሰሙታላችሁ ጠቅላይ ሚኒስቴሩ የሽግግር መንግስት አለቀበልም ካሉ በኋላ ፓርቲዎች ራሳቸውን ያገለሉ ነው ኢያፓ ያስቀመጥኳቸው ቀድመ ሁኔታዎች እስኪሟሉ ድረስ ራሴን ከአገራዊ ምክክሩ አግል ያለው ሲል ዛሬ በይፋ አስታውቋል ጠቅላይ ሚኒስቴር አብይ አህመድ ባለፈው ቅዳሜ በሰጡት አስቴት ከዚህ በኋላ በህዝብ የተመረጠ መንግስት እንጂ የሽግግር መንግስት አንቀበልም ሲሉ የሽግግር መንግስት ፍኖ ተካርታ ላዘጋጁ ስለፖለቲከኛው አቶ ልደቷ አያሌው መልስ መስጠታቸው አይዘነጋ ጋዛው ጦርነት ለቀጣይ ሰባት ወራት ሊ ራዘም እንደሚችል ደሚችል ተሰማ የእስራኤል ጦር በራፋ የሚያደርገው ዘመቻ የመጨረሻው የጦርነቱ ምዕራፍ እንደሚሆን ተነግሮ ነበር ይሁንና ግን ሁለቱም ኃይሎች አሁንም ከባድ ውጊያዎችን እያደረጉ ነው የሚገኙ ጦርነቱ እንዲቆም አሜሪካ የድርድር ምክር ሀሳብ ያቀረበች ሲሆን የእስራኤል ምላሽ እየተጠበቀ ነው የሚገኘው ሆኖም አሜሪካ ያቀረበችውን የተኩስ አቁም የምትቀበል ከሆነ ከጠቅላይ ሚኒስቴር ቤንያሚን ኔታንያሁ ፓርቲ ጋር ጥምር መንግስት የመሰረቱ ፓርቲዎች መንግስት እንዲፈርስ ለፓርላማው ጥያቄ እናቀርባለን በማለት እየዛቱን የሚገኙት በአዲስ አበባ የተገደለው የፋኖ አባል ሽኝት አስክሬን በሌለበት ጎንደር ውስጥ ተደርጓል ይህ በእንዲህ እንዳለ በጎንደር የተለያዩ አካባቢዎች ውጊያዎች እየተደረጉ ሲሆን የፋኖ ኃይሎችም መንገዶችን መዝጋታቸው ተሰምቷል ባለፈው መያዝ ወር መጀመሪያ ላይ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩሱ ልውጥ የተገደሉት ሁለት የፋኖ አባላት ቤተሰቦች አስክሬናቸውን ሲያገኙ የሽኝት ስነስርዓት ጎንደር ውስጥ መፈጸማቸውን ተናግረዋል ፖሊስ በአማራ ክልል ውስጥ የሚንቀሳቀሰው የፋኖ ቡድን አባላት ናቸው ያላቸው ናሆሰና አቤኔዘር ጋሻው አዲስ አበባ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ደርሶባቸው መገደላቸውን ገልጾ ነበር ዛሬ ግንቦት 26 ጎንደር ውስጥ አስክሬኑ በሌለበት በባህላዊ መንገድ በቤተሰብና ና በወዳጆች የሽኝት ስነ የተፈጸመው የተፈጸሙ የናውሰናይ አንዳርጌ ሲሆን በዚህ ወቅት በርካታ ህዝብ ታድሞ እንደነበረ አንድ የቤተሰብ አባል ለቢቢሲ ገልጸዋል የበኔ ዘርጋሾ የሽኝት ስነ በተመሳሳይ ቤተሰቡ አስክሬኑ ባላገኙበት ሁኔታ ቀደም ብሎ አከናውነዋል ሚያዝ አራት ፖሊስ የፋኑ ቡድን አባላት ናቸው ያላቸው ናውሰናይ አንድ አርጌ ና አቤኔ ዘርጋሻው ከሀብታሙ አንድ ጋር በመሆን በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተእለኮ ይዘው እየተንቀሳቀሱ መሆኑን የጸጥታ ይሉ ርሶበት በተደረገ ተክሱል ውድ ገደልኳቸው ማለቱ አይዘነጋም ለሁለት ወራት ለሚጠጋ ጊዜ አስክሬናቸውን ለማግኘት ቤተሰባቸው ለፖሊስና ለሚመለከተው የፌዴራሉ መንግስት ተደጋጋሚ ጥያቄ ቢያቀርብም ምላሽ ሳያገኙ መቅረታቸውንም ገልጿል ስማቸው እንዲጠቀስ ያልፈቀዱና የናሆሳና ቤተሰብ እንዳሉት አስክሬን ለማግኘት በአዲስ አበባ ፖሊስ እስከ ጠቅላይ ሚኒስቴሩ ጽፈት ቤት ድረስ ጥያቄ አቅርበናል ብለዋል ሁለት ወር ሊሞላን ትንሽ ቀን ነው የቀሩት ብዙ ደከምን ጠቅላይ ሚኒስቴር ጽፈት ቤት ፌዴራል ፖሊስ አዲስ አበባ ፖሊስ ጠይቀን ምላሽ ስናጣ ተስፋ ቆረጥን ብለዋል የሁለቱን የሁለቱ አስክሬን አግኝተው ለመቅበር ቤተሰቦቻቸው ለፌዴራል ፖሊስ ሆነ ለአዲስ አበባ ፖሊስ ላቀረቡ ጥያቄ ሲሰጣቸው የነበረው ምላሽ እኛን አይመለከተንም የሚል መሆኑን ለቢቢሲ ገልጸዋል በዚህም ሳቢያ ቤተሰቡ ለሟቾች ሽኝት ለማድረግና እርም ለማውጣት በአካባቢው ደመር ተብሎ በሚታወቀው ባህላዊ ስነስርዓት አማካኝነት ሀዘናቸውን ለመወጣት ወስነዋል በዚህም ለናውሰና ያንዳርጌ ዘመድ አዝማድና ሌሎች ለቀስተኞች በተገኙበት ዛሬ በጎንደር ከተማ ውስጥ አባጃሌ የተከላ ሃይማኖት ቤተክርስቲያን ፍትሀትና የሽኝት ስነስርዓት ተከናውኗል ለደህንነታቸው ሲባል ማቸው እንዳይጠቀስ የጠየቁ የቤተሰብ አባልና አንድ የጎንደር ከተማ ኗሪ በከተማው ከፍተኛ ቁጥር ያለው የአገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርቶ እንደነበር ለቢቢሲ ገልጸዋል እንደ ቤተሰብ አባሉ ገለጻ ከፍተኛ ቁጥር ያለው ለቀስተኛ ካል አስክሬን በተካሄደው የስንብስ ስነ ላይ ለመታ ደግሞ ወደ ቤተ ክርስቲያን እያመራ ሳለ የመንግስት የጸጥታ ኃይሎች የናውሰና የፎቶና ስም ያለበትን ባነር በኃይል ተቀብለዋል ብለዋል አካባቢ ስንደርስ ባኖሮችን አምጡ ሲሉ እኔ ራሴ እንዲወስዱ እንዲፈቅድላቸው አደረግ ሁለት ባኖሮች ወስዷል ከዚህ ውጭ የተፈጠረ ምንም ነገር የለም ሲሉም አብራርተዋል በባኖሮቹ ላይ ሰፍሮ የነበረው የናሆሰን ላይ ሙሉ ስምና ማድረግ የትውልድ ቀንና ህይወቱ ያለፈበት ቀን ስለመሆኑም የቤተሰብ አባሉ ገልጸዋል ከናሆሰናይ ጋር አዲስ አበባ ላይ ተገድሎ የነበረው ሌላኛው የፋኖ አባል የአቤነዘር ጋሻው ተመሳሳይ የደመር ስነ ቀደም ብሎ ተከናውኗል ሚያዚ አራት ቦሌ ክፍለ ከተማ ወረዳ ሶስት ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተካሄደ የተኩስ ልውውጥ ፋኖ መሪ ናሆሰናይ አንድ አርጌ ቆስሎ ወደ ሆስፒታል ከተላከ በኋላ ሲሞት አቤነዘር ጋሻው ልውውጥ ወቅት ተገድሏል ሲል ፖሊስ ገልጾ ነበር አዲስ አበባ ውስጥ በፖሊስ ከተገደሉት ሁለቱ በተጨማሪ ሀብታሙ አንድ የተባለው የቡርኑ አባል ጉዳት ሳይደርስበት በፖሊስ ቁጥጥር ስር መዋሉና በተኩስ ልውውጥ ወቅትም አንድ ግለሰብ መገደላቸው እንዲሁም ሁለት የፖሊስ አባላት መቁሰላቸውንም አሳውቆ ነበር ጠቅላይ ሚኒስትር አብይ የሽግግር መንግስት አልቀበልም ካሉ በኋላ ፓርቲዎች ራሳቸውን እያገለሉ ነው የሽግግር መንግስት ከዚህ በኋላ በኢትዮጵያ አይኖርም ካሉ በኋላ በርካታ ፓርቲዎች ራሳቸውን ከአገራዊ ምክክር መድረኩ ገሸሽ እያደረጉ ይገኛሉ ጠቅላው ባለፈው ቅዳሜ በአዲስ አበባ በተደረገ አንድ ዝግጅት ላይ ተገኝተው በሰጡት አስተያየት ከዚህ በኋላ የሽግግር መንግስት በኢትዮጵያ አይሰራም በህዝበ ውሳኔና በምርጫ የሚመረጥ መንግስት ነው ወደ ስልጣን የሚወጣው ሲሉ የሽግግር ፍኖተ ካርታ ላዘጋጀው ለፖለቲከኛ ልደቱ አያሌው ምላሽ መስጠታቸው አይዘ ዘነጋ የኢትዮጵያ ህዝባዊ ፓርቲዎች ያፓ ያስቀመጥኳቸው ቅድመ ሁኔታዎች እስኪሟሉ ድረስ ከአገራዊ ምክክሩ ራሴን አግል ያለው ያለው ደግሞ የጠቅላይ ሚኒስቴሩ የሽግግር መንግስት አልቀበልም ንግግር ከተሰማ በኋላ ነው ፓርቲው የአገራዊ ምክክር ኮሚሽን ማቋቋሚያ አዋጅ የኮሚሽነሮች ጥቆማ ገለልተኝነትና የኮሚሽነሩ ተጠሪነት በአንድ ፓርቲ የበላይነት የተያዘ ነው በሚልም ከሷል ከወቅታዊ ሁኔታ ማንጻሪ የሰላምና ጸጥታና የሰላማዊ ፖለቲካ እንቅስቃሴ አስቻይ ሁኔታ አለመኖርን የገለጸው ይሃፓ ቅድመ ሁኔታዎች ካልተሟሉ ከዛሬ ጀምሮ ከሂደቱ ራሱን እንዳገለለ በይፋ ገልጿል በተመሳሳይ እናት ፓርቲ አገር በእርስ በርስ ጦርነት እየታመሰች ባለችበት በዚህ ወቅት በምክክር ውስጥ ለመሳተፍ እቸገራለሁ በሚል ራሱን አግልሏል ፓርቲው በምክክሩ ልሳተፍ የምችለው በዝርዝር ያስቀመጥኳቸው አምስት ቀድመ ሁኔታዎች ሲሟሉ ብቻ ነውም ማለቱ አይዘነጋም ዜጎች በማንነታቸው ምክንያት በየእስር ቤቱ ታጉረው ፍትህተነፍጓቸው የሰቆቃ ህይወት በሚገፉበት የፖለቲካ ፓርቲ አመራሮች የማህበረሰብ አንቂዎች የመገናኛ ብዙን ባለሙያዎችና ለምክክሩ ጭምር ጉልህ አስተዋጽኦ ማድረግ የሚችሉ ወገኖች ያለ ባለ ፍርድ በየእስር ቤቱ በሚማቅቁበት ምክክር ማካሄድ አስቸጋሪ ነው ሲል እናት ፓርቲ ቃል በቃል ገልጿል ከዚህ በተጨማሪም በአስቸኳይ ጊዜው አስር ባለችበትና የፖለቲካ ኃይሎች ወደ ምክክር ባልገቡበት ሁኔታ ምክክሩ አገሪቱን በእጅጉ የምትሻውን አገራዊ መግባባትና ዘላቂ ሰላም ያስገኝላታል ብዬ አላምንም ሲል ፓርቲው ገልጿል ከኢህአዲግ ስልጣን የተረከበው ብልጽግና ያቋቋማቸው ኮሚሽኖች ምን እንደሰሩ እንኳን ሳይታወቅ መቅሰማቸውን እያስታወሰው ፓርቲው የምክክር ኮሚሽኑም በዚሁ አይን አይዋለሁ ብሏል ጊዜ ወዲ ደግሞ በአገራዊ ምክክሩ ይፈታል ተብሎ የሚታሰቡ ወሳኝ አገራዊ ጉዳዮች ላይ ገዢው ብልጽግና ብቻውን አስቀድሞ ውሳኔ እየሰጠባቸው ነው ሲሉ ወንጅለዋል በምክክሩ መፈታት ሲገባቸው አስቀድሞ ውሳኔ የተሰጠባቸው ናቸው ካላቸው ጉዳዮች መካከልም የወልቃ የጠገድ የጠለምትና ራያው ዝግብ የሽግግር ፍትህና የአዲስ አበባ አስተዳደር ጉዳይን ጠቅሷል ብልጽግና ከሚፈልገው ውጭ ተግባራዊ የሚሆን ነገር አይኖርም የሚለው ከፍተኛ ስጋት መደቀኑ የኮሚሽኑን ስኬታ ማነት ጥያቄ ውስጥ አስገብቶታል በማለትም ከሷል ጠቅላይ ሚኒስትር ተፎካካሪ ፓርቲዎች የሚያነሱትን ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም በማለት የወደፊቱን አማራጭ በረዘግተዋል ጠቅላው መንግስታቸው ጣልቃ የመግባት ፍላጎት እንደሌለውና ውጤቶችን ተግባራዊ ለማድረግ ዝግጁ መሆኑን ተናግረዋል ጦርነቱ ለቀጣይ ሰባት ወራት ሊራዘም እንደሚችል ተሰማ ጠቅላይ ሚኒስቴሩ በበኩላቸው ጦራቸው ግስጋሴውን እንደሚቀጥል እና። ጦርነቱን እንደሚቀጥሉ ዝተዋል የእስራኤል ጦር በራፋ የሚያደርገውን ዘመቻ የመጨረሻው የጦርነቱ ምዕራፍ እንደሚሆን ተነግሮ ነበር ይሁንና ግን የፖለቲካ ተንታኞች የጋዛው ጦርነት ለተጨማሪ ሰባት ወራት ሊራዘም ይችላል ሲሉ ስጋታቸውን እየገለጹ ነው የሚገኘው የእስራኤል በጋዛ እያደረገች ያለችው ጦርነት እስከ ፈረንጆቹ አመት መጨረሻ ሊቀጥል እንደሚችል ነው የእስራኤል ብሔራዊ ደህንነት አማካሪ ዛኪ ሃኒግቤ ተናገሩት የአመቱ ስድስተኛ ወር ላይ እንገኛለን በእስካሁኑ ጦርነት የሐማስን መሰረታዊ ወታደራዊ አቅሞችን ማዳከም ብንችልም ቡድኑ አሁንም ሊያንሰራራ እንደሚችል ስጋት አለ ብለዋል የእስራኤል የጦር ካቢኔ አባላት አሁንም በራፋ የሚደረገው ውጊያ መቀጠለ እንዳለበት ሀማስን ማጥፋት ታጋቾችን ከማስመለስ በላይ ጠቃሚ ነው ብለው ያምናሉ ራፋ የመጨረሻው የጋዛ ጦርነት መዳረሻ ነው ያለው የእስራኤል ጦር የሐማስን ታጣቂዎች አሁ በታለው ባለው በሰሜናዊ ጋዛ ሲንቀሳቀሱም ታይቷል እንደ ሲኤንኤን ዘገባ ከሆነ በሰሜን ጋዛ እየታያለው ወታደራዊ እንቅስቃሴ ጦርነቱ ሊራዘም እንደሚችል አመላካች ነው በራፋ በቅርቡ በተፈናቃዮች መጠለያ ባደረሰችው የአየር ጥቃት ዓለም አቀፋዊ ውግዘትና ተጽዕኖ የበረታባት ቴል አቪቭ በአሜሪካ በቀረበው የተኩስ አቁም ጥያቄ ላይ የመከረች ነው ኔታንያው የተኩስ አቁም ድርድሩን በመቀበልና መንግስታቸውን ከመበተን ለመከላከል በሚሉ በሁለት ሀሳቦችም ተወጠረው ይገኛሉ አሜሪካ ያቀረበችውን የተኩስ አቁም የምትቀበል ከሆነ ከጠቅላይ ሚኒስቴሩ ፓርቲ ጋር ጥምር መንግስት የመሰረቱ ፓርቲዎች መንግስት እንዲፈርስ ለፓርላማው ጥያቄ እናቀርባለን በሚልም እየዛቱ ነው አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ምሽት